ሶስቱ ሳቂታ መነክሲዎች የቻይና ሙላ ነስሩዲን አንድ ሳይሆን ሶስት ናቸው። ሶስቱ ሳቂታ መነክሲዎች ሁሉም ሀገር ሙላ ነስሩዲን አለው። የኛው አለቃ ገብረሃና ናቸው። የቻይና ደግሞ ሶስቱ ሳቂታ መነክሲዎች ሳይሆኑ አይቀሩም። እዚህ ጋር አንድ ነገር ልብብላችኋል። አለቃ ገብረሃና ሙላ ነስሩዲንም ሆነ ሶስቱ ሳቂታ መነክሲዎች ሁሉም መንፈሳውያን ናቸው። ሃይማኖት በመሰረቱ ከሳቅ የተጋባ ነገር ነው ለነገሩ። መላው ዓለም የሚያውቀው ሃይማኖት ግን ሀዘን ያረበበበት ነው። ዓለም ሳቅ የፈሰሰበትን የደስታ ሃይማኖት ዳግም ሊለምድ ይገባል የሚለውን አጓጉል ስብከትን እዚህ ጋር አላብቃና ወደ ሶስቱ ሳቂታ መነክሲዎች ታሪክ ላምራ። ሶስቱን ሳቂታ መነክሲዎች ዘ ስሪ ላፊንግ ሞንክስ መላው ቻይና ያውቃቸዋል፣ ይወዳቸዋል። ግን አንዲትም ቃል ተናግረው አያውቁም። መልእክታቸውም ሆነ ስብከታቸው ሳቅ ነው። ስማቸውን እንኳን የሚያውቅ የለም። ሰዎች ስማቸውን ሲጠይቋቸው አንድ ላይ በሳቅ ፍርስ ሲሉና ጠያቂውም ማብሮ በሳቅ ይወሰዳል። ያላዳረሱት የቻይና ከተማ የለም። በተለይ በገበያ ቀናት በአንዱ መንደር ድንገት ይከሰቱና በገበያተኛው መሃል ያንን መላ ሰውነትን የሚያርገፈግፈውን ተላላፊ ሳቃቸውን ይለቁታል። መላው ገበያተኛ በሳቅ ፍርስ ይላል። ይህንን ገበያ በሳቅ አፍርሰው ደግሞ ወደ ሌላ መንደር። በቤተ መቅደስ የቡድሃን ትምህርት እንዲሰብኩ ሲጠሩም አንዲትም ቃል ሳይተነፍሱ ምእመናኑን በሳቅ አፍርሰው ትልቅ። እንዲሁ መላው ቻይናን በሳቅ ሲያፈርሱት ከርመው እነርሱም አረጁ። አንድ ቀን አንዲት መንደር አርፎ ሳለ በውድቅት ሌሊት ያሳቃቸው ተሰማ። መንደርተኛው አሁንስ በዛ አለ። እንዴ እስቲ በቀንስ ይሁን በውድቅት ሌሊት መሳቅ ምን ይሉታል? መንከትከቱ ቢበዛ ጥቂት የመንደሪቱ ነዋሪዎች ሳቂታዎቹ መነክሲዎች ወዳረፉበት ቦታ አመሩ። ነዋሪዎቹ ያዩትን ነገር ማመን አልቻሉም። ከሦስቱ መነኩሶች አንዱ ሞቷል። ሁለቱ ጓደኞቹ ደግሞ በሬሳው ዙሪያ ተቀምጠው ሆዳቸውን ይዘው በሳቂም ፈቀፈቃሉ። ይሄ የማይታመን ነገር ነው። መቼም ምን መሆናችሁ ነው ግን? አሁንስ አበዛችሁት። ጓደኛችሁ ሞቶ እናንተ ትስቃላችሁ? የመንደሪቱ ሰው የተቆጡ። ይሄኔ ከሁለቱ መነኩሶች አንዱ ተናገረ። ምን እናድርግ? ይህ አጭበርባሪ አሸነፈን እኮ። ከሦስታችን ማን ነው ቀድሞ የሚሞተው እያልን ሁሌ እንስቅ ነበር። ይሄ ሌባ ቀድሞን ሞቶ አሸነፈን። ሳቃቸው ተከተለ። በቀጣዩ ቀን የሆነው ስለ ሦስቱ ሳቂታ መነክሶች የሚታወቀው የመጨረሻው ታሪክ ነው። በአገሪቱ ልማድ መሠረት ሁለቱ መነክሶች የሞተው ጓደኛቸውን ሬሳ ለማቃጠል ተዘጋጅተዋል። የሞተው ጓደኛቸው ከመሞቱ በፊት ምናልባት ቀድሚያችሁ ከሞትኩ ልብሴን እንዳታወልቁ፣ ገላዬንም እንዳታጥቡኝ፣ ዕድሜ ልኬን ስስቅ ስለኖርኩኝ አካሌም ነፍሴም ላይ አንዲት ቆሻሻ የለም፣ ከሳቅ በላይ አዝጄታለና ብሏቸው ስለነበር ከነ ልብሱ ነበር ሬሳ ማቃጠያው ላይ ሬሳውን ያስቀመጡት። እናም መላው የመንደሪቱ ሕዝብ በተገኘበት መነኩሶቹ የጓደኛቸው ሬሳ ላይ እሳቱን ለቀቁበት። ወዲያው ግን ያልተጠበቀ ነገር ሆነ። ከሬሳው አካል ርችት እንዳንዳች ይተኮስ ጀመር። ለካንስ አጅሬ ከመሞቱ በፊት ልብሱ ውስጥ ርችት ደብቆ ነበርና አካባቢው ከሬሳው ላይ በሚወረወር ርችት ደመቀ። ሁለቱ መነኩሶች በሳቅ ፈረሱ። አንተ አጭበርባሪ፣ አሁንም ዳግመኛ አሸነፍከን አይደል? አንተ ሌባ! የተሰበሰበው መንደረተኛም በሳቁ ማዕበል ተናደ። በአንዲት ማለዳ ወዳጃችን ሙላ ነስሩዲን ከቤቱ ሊወጣ ሲዘገጃጅ የልጅነት ጓደኛው ሃኒል ከሩቅ አገር ከተፍ አለ። የልጅነት ጓደኛዬ ሃኒል ሲል ጮኸ ሙላ። ከወዴት እግር ጣል የልጅነት ወዳጄ? አላክፎ እየሳመው ይገርምሃል፣ አሁን አንድ አስቸኳይ ጉዳይ ስለነበረብኝ ከቤት ልወጣ ስል ነው የመጣኸው። እባክህን አብረን እያወጋን እንሂድ አለ ሙላ ወዳጁን። በጣም ደስ ይለኛል አለ የሙላ የልጅነት ጓደኛ ሃኒል። ግን ይኸው እንደምታየው በጣም የቆሸሸና የተቀዳደደ ልብስ ነው የለበስኩት። ስለዚህ አብሬ ብሄድ አሳጥሃለሁ። ቢቀርብኝ አይሻልም ሙላ? አይ ችግር የለውም፣ ለልብሱ አታስብ፣ የኔን ልብስ እሰጥሃለሁ። ብዙም ያለበስኳቸው ስንት ጥሩ ጥሩ የክት ልብሶች አሉ ይመስለ አለና ሙላ ለወዳጁ የሚያምር ልብሱን ሰጠው። ቡቱቶ ለብሶ የነበረው የሙላ ጓደኛ ከሙላ የበለጠ አማረ። ሙላ በቅናት አረረ። ግን እንደምንም ቅናቱን ውጦ አብረው ወደ መጀመሪያው ቀጠሮ ቦታ ሄዱ። ሙላ ወደ ቀጠሮ ቦታ ሲደርስ ጓደኛውን እንዲህ ሲል አስተዋወቀ። የወዳጄ ሃኒል ማለት አብረን አፈር ፈጭተን ውሃ ተራይተን ያደግን የልጅነት ጓደኛዬ ነው። እናም ደግሞ የለበሰው ልብስ የኔ ነው። ከቀጠሮ ቦታ እንደወጡ የሙላ ጓደኛ በንዴት ጦፈ። ስለ ልብስ ማውራታው ለምን ያስፈልጋል? ምን ማለት ነው? ወደ ቤት እመለሳለሁ፣ ተናደደ።
እባክን ሁለተኛ የለመደኝ ይቅርታ አድርግልኝ ይህን ስተት አልደግመውም ተማጸነ ሙላ። ሙላና ወዳጁ ወደ ሁለተኛው የቀጠሮ ቦታ ገቡ። የተከበራችሁ ወገኖቼ የልጅነት ወዳጄን ሃኒን ላስተዋውቃችሁ። ውሃ ፈሽተን አፈር ተራይተን ይቅርታ ወዳጆቼ አፈር ፈሽተን ውሃ ተራይተን ያደግን የምንዋደድ ጓደኞች ነን እና ደግሞ የለበሰው ልብስ የራሱ ነው አለ ሙላ። ሰው ግራ ገባው። የሙላ ጓደኛ በንዴት አበደ። በቃ ወደ ቤት ሄዳለሁ ስለ ልብሱ ማንሳታውን ለምን አስፈለገ? ሁለተኛ አንተ ቤት አልመጣም። እባክን ይቅርታ አድርግልኝ ሁለተኛ የለመደኝም ስለ ልብሱ አንዲትም ቃል አይወጣኝም እባክን ይቅርበለኝ ሲል ተማጸነ ሙላ። እንደምንም ተስማምተው የሙላ ጓደኛ እየተራገመና እየተነጫነጨ ወደ ሶስተኛው የቀጠሮ ቦታ ሄዱ። ሙላ የቀጠሮ ቦታ ሲደርስ እንዲህ ሲል ጓደኛውን አስተዋወቀ። የተከበራችሁ ወገኖቼ የልጅነት ጓደኛዬን ሃኒን ላስተዋውቃችሁ። አፈር ፈሽተን ውሃ ተራይተን ያደግን የምንዋደድ አብሮ አደጎች ነን። የለበሰው ልብስ አስመልክቶ ግን ምንም እምላችሁ ነገር የለም። አዎ በቃ ትቼዋለሁ፣ ይቅርብኝ። ስለለበሰው ልብስ ምንም ማውራት ያለብኝ አይመስለኝም። በቃ ትቼዋለሁ። ከዚህ በኋላ የሙላ ጓደኛ ምን እንዳለና ምን እንዳደረገ ምንም ማለት ያለብኝ አይመስለኝም። ክብር ዶክትሬት ከኮብል ዩኒቨርሲቲ። ኮብል ዩኒቨርሲቲ በተማሪዎች ምረቃ ስነ ስርዓት ላይ ለሙላ ናስሩዲን የክብር ዶክትሬት ለመስጠት ለሙላ ጥሪ ተደረገለት። በስነ ስርዓቱ ላይ የተገኘው ሙላ ለተመራቂ ተማሪዎች እንዲህ አለ። መቼም ዛሬ ስለምን እንደምናገር ሳታውቋት ቀሩም። አናውቅም አሉ ተመራቂዎቹ በአንድ ድምፅ። ታዲያ ስለምን እንደምናገር ካላወቃችሁማ እንዴት መናገር እችላለሁ? ሙላ ናስሩዲን አዳራሹን ጥሎ ወጣ። በቀጣዩ ዓመት የባለፈውን ዓመት ስህተት ላለመድገም ተጠንቅቆ ኮብል ዩኒቨርሲቲ ሙላን ዳግም የክብር ዶክትሬት ሊሰጠው ጠራው። አሁንም ሙላ መድረኩ ላይ ወዳለው ማይክራፎን ተጠግቶ መቼም ዘንድሮም እንዳምናው የምታሳፍሩኝ አይመስለኝም። ለመሆኑ ስለምን እንደምናገር ታውቃላችሁ? ቀድሞ በተነገራቸው መሠረት ተመራቂዎቹ ተማሪዎች በአንድ ድምፅ አዎን እናውቃለን አሉ። ታዲያ ስለምን እንደምናገር ካወቃችሁማ የኔ መናገር ለምን አስፈለገ? አለና ሙላ የክብር ዶክትሬቱን ሳይቀበል አዳራሹን ጥሎ ወጣ። በጉዳዩ የተበሳጨው የኮብል ዩኒቨርሲቲ ሴኔት በቀጣዩ ዓመት ግማሹ ተማሪ ስለምን እንደምትናገር እናውቃለን ሲል፣ ግማሹ ደግሞ አናውቅም ይበል፣ ይሄኔ ምን እንደሚያመጣ እናያለን ሲል ወሰነ። በቀጣዩ ዓመት ሙላ ናስሩዲን ጥሪ ተደርጎለት በምርቃ ስነ ስርዓቱ ላይ እንደተገኘ እንደተለመደው ወደ ማይክራፎኑ ተጠግቶ በዚያ ዓመትስ እንዴት ነው? መቼም ስለምን ንግግር እንደማደርግ ሳታውቁ አትቀሩም አለ። የግማሹ ተመራቂ ተማሪ እናውቃለንና የግማሹ አናውቅም አዳራሹን አናወጠው። ሙላ የድምፅ ወጀብ እስኪያባራ ጠብቆ እንዲህ አለ። እንግዲህ ግማሻችሁ የምታውቁ ግማሻችሁ የማታውቁ ከሆነ የኔ ማውራት ምንም አያስፈልግም። ግማሻችሁ የምታውቁ ለማታውቁት ንገሯቸው አለና አዳራሹን ጥሎ ወጣ። አንድ ወንድ መልከ መልካም ሆኖ ቆንጆ ሚስት ካለችው ከዚህ በተጨማሪ ሀብታም እንዲሁም የተማረ ከሆነ በዚያ ላይ ደግሞ ዲቪ ከደረሰው ከፍተኛ ግብር ሊጣልበት ይገባል። እንዴ አንድ ሰውማ ይህን ያክል ደስተኛ መሆን የለበትም። ሙላ ናስሩዲን በነገራችን ላይ በፍጥነት የማንበብ ሥልጠና ወስጄ ፍቅር እስከ መቃብርን በሦስት ሰዓታት ውስጥ ላፍ አድርጌ አንብቤ ጨረስኩ። እሱ ነገር ሰብሎ ወንጌልና በዛብህ ስለሚባሉ ሰዎች ነው አደለ? ከሌሊቱ 9 ሰዓት ነው። ሙላ ናስሩዲን ጥንብዝ ብሎ ሰክሮ ሲሄድ አንድ ፖሊስ አስቁሞ ጠየቀው። በዚህ በሌሊት ወዴት ነው የምትሄደው? ትምህርት ለመከታተል መለሰ ሙላ። የምን ትምህርት? በመጠጥ አስከፊነት፣ ሲጋራ ማጤስ በጤና ላይ ያለውን ጉዳት እንዲሁም በሌሊት ሰክሮ መግባት የሚያስከትለውን ችግር በተመለከተ ነው ትምህርቱን የምከታተለው። ይገርማል። ለመሆኑ ማን ነው ትምህርቱን የሚሰጥ? ጠየቀ ፖሊሱ። ሚስቴ። የት? ቤቴ። ገጠር ነው፣ እልም ያለ ገጠር። ማታ አራት ተበልቶ ሁሉም ጋደም ብሎ ጨዋታ በደራበት
የዛን ሁለት አመሻሽ ላይ መጣው እንግዳው ሙላ ናስሩዲን ታመለጠው ይባል ነበር ሶሲ ፈሳያኔ በዛን ዘመን ፈሳ ብሎ ማለት ነውር ነበር ጨዋው ቃል አመለጠው ነበር እናላችሁ ሙላ ሆዬ ሁሉም እየሰማ አመለጠው እንግዲህ ምን ማድረግ ይችላል የምን ተፍረቱን ፈሱን የፈሳው አህያው ነው ብሎ ለማሳበብ አህያውን ተወረፍ እንደማለት ሽሽ አለ ምናልባትም ባለቤቶቹ ነገረኛ አብጤ ሳይሆኑ አይቀሩም ሙላን እንዲህ አሉት አያ ሙላ እዚህ ቤት እኮ አህያ የለም ወይ በእውነት አለ ሙላ እንዴ አንድም አህያ የለም ወይ የለም አንድም የለም አከሉ ባለቤቶቹ ወይ አንድማ ግዙ አለ ሙላ እንዴ እና ታዲያ በምን እናሳብ አንድ 70 ዓመት አዛውንት ዶክተር ሙላ ነሱዲን ቢሮ ገብተው ዶክተር እንደው አፈርሶን ከዚህ ጉዳው ጣኝ እረ ተዋረድኩል አሉት ምን ነው ማማ ምን ችግር ተፈጠረ አለ ዶክተር ሙላ ራኔ ምን እንደው እንኳን አላውቅም በቃ ቀን ክሌት መፍሳት ነው በየድኩበት መፍሳት ነው ግን የሚገርም ዶክተር ሽታ የለውም ድምጽም የለውም ግን በቃ መፍሳት ነው መፍሳት ነው መፍሳት ነው አህያ ይመስል ማንዛረጥ ሆኗል እኔ ነገር ግን ደግሞ ድምጽና ሽታ የለውም አረ ዶክተር የሆነ ነገር አድርግ እንዴ እዚህ አንተ ጋር ከገባው ጀምሮ ራሱ 20 ጊዜ ፈስቻለሁ ግን ደግነቱ ሽታና ድምጽ የለውም አረ ዶክተር የሆነ ነገር አድርግ ችግር የለውም እስቲ ይህን መድኃኒት በቀን 3ቴ በ8 ሰዓት ልዩነት ይዋጡና ከሁለት ሳምንት በኋላ ተመልሶ ይምጡ ከዛ ደግሞ እስቲ የሚሆነውን እናያለን አለ ዶክተር ሙላ ነስሩዲን አሮጊቷ አመስግነው ወጡ ከሁለት ሳምንት በኋላ ተመልሰው መጡ ዊ ዶክተር አሁን ፈሴ ሽታው አይጣል ነው አቤት ግማት ግን አሁንም ድምጽ የለውም አሉ በመንገፍገፍ ኦኬ አለ ዶክተር ሙላ ነስሩዲን ጺሙን እየላገ የሰጠሁት መድኃኒት ያፍንጫዎትን ሳይነስ አድኖሎታል ማለት ነው አሁን ደግሞ ለጆሮት የሚሆን መድኃኒት ሰጥቶታለሁ የሀገሪቱ ዋንኛው ፍርድ ቤት ዳኛ ስለሞቱ ንጉሰ ነገስቱ አዲስ ዳኛ ለመሾም ፈልጓል ለዚህም ነው ንጉሰ ነገስቱ አማካሪዎቹን በግዛቴ ውስጥ በታማኝነቱ ተወዳዳሪ የሌለውን ሰው ፈልጋችሁ አምጡልኝ ሲሉ ይላኩት ይህን ወሬ የሰማ ወዳጃችን ሙላ ነሱዲን በዋና ከተማዋ ጎዳናዎች የአሳማጥ መጃመረብ ለብሶ መዞር ጀመረ። ታማኝ ሰው ፍለጋ ከሚንከራተቱት የንጉሠ ነገሥቱ አማካሪዎች መካከል አንደኛው የአሳማጥ መጃመረብ ለብሶ የሚዞር ሰው አንዳች የተለየ ነገር ሳይኖሩ አይቀርም ብሎ አስቧል። ስለዚህም ሙላ ነሱዲንን ለምን የአሳማጥ መጃመረብ ለብሶ እንደሚዞር ጠየቀው። ለምስጋና ነዋ ለምስጋና እንዴ? አሳጥማጅ በመሆኔ እኔን ሚስቴንና ልጆችን ማስተዳድረው በዚያ አሳማጥ መጃመረብ አሳያጠምርኩ አይደል? እናም ሙያዬንና ይህን ባለውለታ የሆነውን የአሳማጥ መጃመረብ ለማመስገን ይኸው በዋና ከተማዋ ጎዳናዎች ለብሼው ዞራለሁ ሲል መለሰ ሙላ። አማካሪው በዚህ ታማኝ ሰው መልስ ልቡ ተነካ። እናም ወዲያውኑ የሙላ ናስሩዲንን ነገር ለንጉሠ ነገሥቱ አስታውቆ ሙላ የሀገሪቱ ዋና ፍርድ ቤት ዋነኛው ዳኛ ሆኖ በታላቅ ክብር ተሾመ። ሙላ ነስሩዲን ዋናው ዳኛ ሆኖ ከተሾመ ከአንድ ወር በኋላ ያንን አማካሪ በአንድ የከተማዋ መዝናኛ ቦታ አገኘው። ሙላ አሁን የአሳ መረቡን አለበሰም። ፈጽሞ ያልጠበቅኩት ነገር ነው አለ አማካሪው ሙላን ሰላም እያለው። የአሳ መረብህን መልበስ ተውክ እንዴ? አሁንማ ምን ያድርግልኛል አለ ሙላ ነስሩዲን ዘና ብሎ። እንዴ አሳው ከተያዘ በኋላ መረቡ ምን ይሰራል? አለቃና ሙላ። አለቃ ገብረሃናና ሙላ ነስሩዲን ተገናኝተው ነበር ወይ ነው የምትሉኝ? አዎ አሁን ተገናኝተዋል። መገናኘት ብቻም አይደል ተጋይተዋል። ጸብ ምናምን ሳይሆን እንዲሁ ትከሻ ለትከሻ ገጨት ተደራርገዋል። ያኔ ሙላ በ1894 ወደ አዲስ አበባ ብቅ ብሎ የነበረ ጊዜ ከአለቃ ጋር እዚህ ያራዳው ጎርጊስ አካባቢ በአጋጣሚ መንገድ ላይ ሲተላለፉ ትከሻ ለትከሻ ተጋይተዋል። በጊዜው በቦታው ከነበረው የዓይን እማኝ አቶ ሳሌ እኛ እንኳ ነቂው ሳሌ ነው የምንለው፣ ህዝቡ ግን ሌቦ ሳሌ ነው የሚለው። መቼም ከስራው ባህሪ አንጻር ሁሉንም በንቃት የሚከታተል ንቁ ሰው ነበር ሳሌ። እና ከአካሺክ ሪከርድ ማህደር እንደተመለከትነው ሙላና አለቃ የሚከተለውን ተባብለዋል። ሙላ ነስሩዲን፣ እንዴ አለቃ ጫኔ ከየት ተገኘ? አለቃ ገብረሃና፣ ሙላ ሙስጠፋ፣ ጭራሽ ስሜ ጠፋ። በል ያንተ ነገር አይታወቅም፣ ረስተኝ ይሆናል። ወዳጅ አለቃ ገብረሃና ነኝ፣ እባክህን አሳመኝ። ሙላ ነስሩዲን፣
የባሳ አለ ሀገርን አትልቀቅ አለ አበሻ። ኧረ እኔ ሙስጠፋ አይደለሁም እኔ ሙላና ሱዲን ነኝ አለቃ ገብረሃና። በሉ ዳጂ ዛሬ እኔ ምን አይደለሁ አንተም አንተ አይደለ። በል ቀልዱስ ቀልድ ነው ከሶላት በኋላ እዛው ምናውቀው ቦታ እንገናኝ። ማስታወሻ መቼስ አለቃና ሙላ ተገናኝተው በቀጥታ እንደማያወሩ የሚጠበቅ ነው። እንደ እውነቱ ከሆነ አለቃና ሙላ ይህ ከሆነ ከአራት ዓመታት በፊት አለቃ ገብረሃና ራስ መኮንን ጋር ሐረር በሄዱበት ወቅት ነበር የተዋወቁት። እነሆ አራዳ ጊዮርጊስ ላይ በአጋጣሚ ሲገናኙ ታዲያ በቀጥታ እንደማይነጋገሩማ ይጠበቃል። የሕክምና ውጤትን ተመልክቼዋለሁ አለ ዶክተር ሙላ ነስሩዲን። እናም አንድ ጥሩና አንድ መጥፎ ዜናዎች አሉ። በቅድሚያ የትኛው እንድነግርህ ትሻለህ? ወይኔ ፈጣሪ፣ እስቲ መጀመሪያ መጥፎውን ንገረኝ። በዓለም ላይ ታይቶ የማይታወቅ አዲስ በሽታ ይዘዋል። እናም ደግሞ ከሦስት ወራት በላይ በሕይወት አትቆይም። ወይኔ ጉዴ፣ አለቀልኝ ማለት ነው። እሺ ቆይ፣ ጥሩ ዜና ምንድን ነው ታዲያ? በሽታው በስም ይሰየማል ማለ ዶክተር ሙላ ነስሩዲን። ትላንት የፍቅረኛ የልደት ነበር። ይገርማል፣ ትላንት ከሞት ነው የታደግኳት። ፍቅር ማለት እንግዲህ እንዲህ ነው አለኝ ሙላ ዛሬ ጠዋት ሳገኘው። ወረኛ ደግሞ አንተ እንዴት አድርገ ነው ከሞት የምታድናት አልኩት። ለልደቴ አይፎን ስጦታ ከሰጠኸኝ በደስታ ሞታለሁ አለችኝ። አልሰጠዋትም፣ ይኸው በሕይወት አለች። እንደውም ጠዋት ደውላልኝ ነበር። እንዴ ሙላ፣ ጸጉር እኮ ሸበተ እንዴ? ራሰ በራም እኮ እየሆንክ ነው። ምንድን ነው? ጭንቀት ነው ባክ። ምንድን ነው የሚያስጨንቅ? የጸጉር የመሸበትና ራሰ በራ መሆን። ለሙላ ናስሩዲን የጋብቻ ሥነ ሥርዓት ሁሉም ነገር ተዘጋጅቷል። ሙሽራውና ሚዜዎቹ በጊዜ ደርሰዋል። ሙሽራው ሙላ ናስሩዲን ግን እርጋታ አርቆታል። አንዳንዴም ፍዝዝ ይላል። ሙላ ምን ሆነሃል? ሐሳብ ገብቶሃል? ቀለበቱ ጠፋብህ እንዴ? አለ አንደኛው ሚዜ። አይ ቀለበቱ እንኳ አይደለም አለ ሙላ ናስሩዲን በሐሳብ እንደ ተዋጠ። ብቻ የማግባት ተነሳሽነቴ ጠፍቷል። ሙላ ናስሩዲንና ሙሽራዋ ለጫጉላቸው አንድ ሆቴል መኝታ ክፍል እንደገቡ ለሁለት ቀናት አልወጡም። በሦስተኛው ቀን ማለዳ ላይ ድካም የተጫጫናቸው ግን ፊታቸው በደስታ የሚያበራው ባልና ሚስት እንደምንም ቁርስ ለመብላት ወደ ሆቴሉ ሬስቶራንት አመሩ። አስተናጋጁ ምን እንደሚፈልጉ ሲጠይቃቸው አዲስቱ ሙሽራ ባሏ ሙላ ናስሩዲን ላይ ልጥፍ ብላ፣ የእኔ ፍቅር መቼም እኔ ምን እንደምወድ ታውቃለህ አይደል ስትለው፣ ሙላ በድካም ስሜት ሚስቱን እያየ፣ የእኔ ፍቅር ይገባኛል ይገባኛል ምን እንደምትወጂ፣ ግን እኮ አንዳንዴ ምግብ መብላት አለብን አይደለም እንዴ? እባካችሁን ድረሱልኝ፣ ልጄ ኮንዶም ውጧል። ሙላ ናስሩዲን በጭንቀት ስልክ አንስቶ ደወለ። የድንገተኛ አደጋ ሠራተኞች የቤቱን አድራሻ ጠይቀውት አምቡላንስ አስነስተው ሊመጡ ሲሉ እንደገና ሙላ ናስሩዲን ደወለ። ተዉት በቃ ተዉት። ምን ነው? ሌላ ኮንዶም አግኝቻለሁ። ከዓመታት በኋላ ሙላ ናስሩዲን አንዲት ሱቅ ሄዶ ኮንዶም ጠየቀ። ባለሱቁ ኮንዶሙን ሲሰጠው ሙላ እዚያው በዚያው ኮንዶሞቹን አውጥቶ መሬት ላይ ጣልና በእግሩ ይረጋግጣቸው ጀመር። ምን እያደረግክ ነው? ጮሆ ጠየቀ ባለሱቁ። ምንም እንዳትናገረኝ አለ ሙላ ናስሩዲን ኮንዶሞቹን በጫማው እየረጋገጠ። ሲጋራ የሚያቆምኩት በዚህ መልኩ ነበር። ፖለቲከኛ ማለት ከምርጫ በፊት እጅ ነስቶ ከምርጫ በኋላ ፊት የሚነሳ ነው ሙላ ናስሩዲን። አሜሪካኖች ሲባሉ ጉረኞች ናቸው። ምርጫ አካሂደን ውጤቱን በሦስት ሰዓታት ውስጥ እናውቃለን ብለው ይጎርናሉ። እኛ አለን አይደለ እንዴ ከምርጫው በፊት ውጤቱን የምናውቅ? ሙላ ናስሩዲን ሙላ፣ ድሮ እንዴት ትወደኝ እንደነበር ታስታውሳለህ? እንዴት ትንሰፈሰፍልኝ እንደነበር ትዝ ይልሃል? እንዴት ትንከባከበኝ እንደነበር አስታወስክ? አሁን ግን ፍቅር ቀንሷል፣ እንክብካቤ ሁሉ የለም። የሙላ ናስሩዲን ሚስት በምሬት አለቀሰች።
እንዴ እኔ ቆንጆ ተይ እንጂ ያ እኮ የምርጫ ቅስቀሳ ነበር አሁን እኮ ተጋባን እኔ የሚያልኩሽን እርሺው አንቺም የሚያልሽኝ እረስቼዋለሁ ሙላዬ ወዬ ሰው ጨረቃ ሙሉ ሲሆን ያብዳል እንዴ እንዴት አይኔ ቆንጆ ታስታውሽ እንደሆነ ታገብኛለሽ ወይ ብዬ ስጠይቅሽ እኮ ጨረቃ ሙሉ ነበረች ሙላ አቤት ምንድነው ወደቀው ሸሚዜ ነው አትዋሽ ሸሚዝ ሲወድቅ እንደዚህ ድም ይላል ወይ ረስቼው የኔ ውድ ሸሚዝ ውስጥ እኔ ነበርኩ ሙላ ናስሩዲን ባንድ ወቅት ወደ ፓሪስ ጎራ ብሎ ነበር ነስሩ ያረፈበት ሆቴል አልጋ ላይ ያዙ ደንበኞቹ ነጻ ቁርስ ያቀርባል እናም ነስሩ ከአንድ ፈረንሳያዊ ጋር ቁርስ በአንድ ጠረጴዛ ላይ እንዲበላ ተመድቧል ሁሌ ማለዳ ታዲያ ቁርሳቸው እንደቀረበላቸው ፈረንሳያዊው ሙላን ቦናፒታይት መልካም ምግብ ይለዋል ሙላችን ግን ፈረንሳያዊው ስሙን ያስተዋወቀው መስሎት ሙላ ናስሩዲን ብሎ ስሙን በማስተዋወቅ ይመልስለታል ይመለልስ ለቀናት ቀጠለ ሁሌ ጧት ቁርስ ላይ ሲገናኙ ፈረንሳያዊው ቦናፒታይት መልካም ምግብ ይለዋል ሙላ ናስሩዲንም ሙላ ናስሩዲን ብሎ ይመልሳል በስተመጨረሻ ሙላ ናስሩዲን ይሄ ነገር በጣም ወሰለቸው አንድ ቀን የሆቴሉ ማናጀር ሲያገኘው ይሄን አሰልቺ ነገር አንስቶ ይሄ አብሮኛ አንድ ጠረጴዛ ላይ ቁርስ የሚመገበው ሰውዬ በጣም ነው ያሰለቸኝ ሁሌ ጧት በተገናኘን ቁጥር ቦናፒታይት ብሎ ስሙን ይነግረኛል እኔም ሙላ ናስሩዲን ብዬ ስሜን አስተዋውቀዋለሁ ግን በቀጣዩ ቀንም እንዲሁ እንደ አዲስ ስሙን ያስተዋውቀኛል እኔም እንደ አዲስ ስሜን እነግረዋለሁ ይሄ ነገር በጣም ነው ያሰለቸኝ የሆቴሉ ማናጀር ይሄን ሲሰማ ስቆ ኦ ቦናፒታይት ያለህኮ ስሙን ያስተዋውቀ አይደለም መልካም ምግብ ይሁንልህ ያለህኮ ነው ሙላ ይሄን ሲሰማ ተገርሞ በቀጣዩ ቀን ፈረንሳያዊውን ለማስገረም ቁርስ እንደቀረበላቸው ቀድሞ ፈረንሳያዊውን እንዲያረው ቦናፒታይት ይሄኔ ፈረንሳያዊው እንዲህ ሲል መለሳ ሙላ ናስሩዲን ምርቴን መቀጠል ፈልጋለሁ ይህ የተጠቀሰው የተማጽኖ ማስተዋቂያ የተለጠፈው እኛ ሰፈር ከፖሊስ ጣቢያ ወረድ ብሎ ካለችው የኪኒን ዛፍ ላይ ነበር ከዚህች በኤ4 ወረቀት ላይ በኮምፒውተር ተጽፋ ዛፍ ላይ ከተለጠፈችው ማስተዋቂያ ስር ሙላ ናስሩዲን ባለ ስጋ ሳምቡሳ ሸጣለው ይያለ ይሄው ሰፈሩን ባስጠሊታ የስጋ ሽታ ያጥነዋል ማን እንደሚገዛው ለኛ ምን ቆቅልሽ ነው ስጋ ጠበስኩ ብሎ አካባቢውን አቀርንቶት የሰፈሩ ሰው ሁሉ በዛ በኩል የሚያልፈው አፍንጫውን ይዞ ሆኗል ፖሊሶቹና የቀበሌው ኃላፊዎች ሊያስነሱት ሞክረው ነበር በሕግ አምላክ ለሥራ ፈጠራ እንቅፋት አትኑብኝ በሕግ አምላክ ሲል ምን ያድርጉት ተውት በስተመጨረሻ ግን የሰፈሩ ሰው ተሰባስቦ አባካቹ ለዚህ ልጅ ገንዘብ አዋጥተን የሚሄድበት ቦታ ሄዶ ትምርቱን ይማር እኛንም እዚያ ያቀርናል ሲል ወሰነ የሰፈሩ ሰው ያዋጣውን ገንዘብ እንድሰጠው የተመረጥኩት እኔ ስለነበርኩ 11 ሰዓት ላይ በአንድ እጅ አፍንጫዬን በሌላ እጄ ብሩን እንዲያስኩ ወደ ሙላ ናስሩዲን ሳምቡሳ መጥበሻ ሄድኩ ትምርቱን እንዲቀጥል የሰፈሩ ሰው ብር እንዳዋጣለት ነግሬው ገንዘቡን እየሰጠሁት ግን ሙላ አልኩት ለመሆኑ ግን የት ነበር ትማሪ ነበረው ፓኖስ ኮሌጅ አለኝ ምን ነበር ግን የምትማረው ስለው ምን ብሎ ቢመልስልኝ ጥሩ ነው የምግብ ዝግጅት ሙላና ሙዚቃ ሙላ ናስሩዲን ጃዝ አይወድም ሙላ ናስሩዲንን ጓደኞቹ የዘመናዊነት ጠር ነው ባህላዊና ጥንታዊነት ያጠቃዋል ሲሉ ያሙታል ለነገሩ እሱም ቢሆን ይህን አይክድም በተለይማ ዘመናዊውን የጃዝ ሙዚቃ ኳኳታ ነው የሚለው በጃዝ ፍቅር የተለከፉት ጓደኞቹ ታዲያ የረቀቀ ነገር ስለማይገባ አኮ ነው ሙላ ይሉታል እሱ ግን ወይ ፍንክች አንድ ቀን ግን ምን ሆነ መሰላችሁ ሙላ አንድ ዘመናዊ ሬስቶራንት ገብቶ ምሳ አዘዘ ምሳ ቀርቦ ሊበላ ሲል በሆቴሉ የሚገኘው የዘመናዊ ጃዝ ባንድ የጃዝ ሙዚቃውን ማሰማት ጀመረ። ይህን የማይወደውን ኳኳታ እየሰማ መመገብ የተሳነው ሙላ አስተናጋጁን ጠርቶ እንዲህ አለው። ለመሆኑ ይሄ ባንድ በትዕዛዝ ይጫወታል? እንዴታ አለ አስተናጋጁ። የትኛውንም ሙዚቃ ቢጠይቁ ባንዱ ይጫወታል። እንግዲያው ይሄ ባንዱን አባላት ቼዝ እንዲጫወቱ ንገርልኛ።
የጫጩት ጥናት ኤክስፐርቱና ሙላ ናስሩዲን። አርሶ አደር ሙላ ናስሩዲን ከግብርና ባዛር ላይ አንድ ጫጩት ገዝቶ ቤት እንደደረሰ ጫጩቷ ሴቱን ወንድ ባለማወቁ ሐሳብ ገባው። አቅራቢያው ባለው የግብርና ኮሌጅ ምርምር ጣቢያው የጫጩት ጥናት ኤክስፐርቱን ዶክተር አሸሹም ዞራሉ ሊያነጋግር ሙላ ጫጩቷ ወይም እንጫጩቱን ይዞ ሄደ። ዶክተር አለ አርሶ አደር ሙላ ናስሩዲን፣ ይህች ጫጩት ወንድ ትሁን ሴት ማወቅ አልቻልኩም። ምርሶ መቼም ይሄ ነገር አይጠፋውትምና በጣም ቀላል ነው አሉ የጫጩት ኤክስፐርቱ። በርካታ የመሬት ትሎች ለጫጩቷ እየበተኑ ጫጩቱ ወይም ጫጩቷ ከተበተነለት ወይም ከተበተነላት ትሎች ግማሹን በልቶ ወይም በልታ አቆመች። እና ይሄ ምን ማለት ይሆን አለ ሙላ ግራ ተጋብቶ። አየህ፣ በምርምሬ እንዳረጋገጥኩት ወንድ ጫጩቶች ሴት ትል እየመረጡ ሲበሉ፣ ሴት ጫጩቶች ደግሞ ወንድ ወንድ ትሉን ነው እየመረጡ የሚበሉት። ይገርምሃል አቶ ሙላ፣ የዶክትሬት ዲግሪን ያገኘሁት በዚሁ ግኝቴ ነው አሉ የጫጩት ኤክስፐርቱ ዶክተር አይሸሹም ዞር አሉ። እና አለ ይበልጥ ግራ የተጋባው አርሶ አደር ሙላ ናስሩዲን ጭንቅላቱን እያከከ፣ እና አሁን ጫጩቱ ወይም ጫጩቷ የበላው ወይም የበላችው ወንዶቹን ነው ወይንስ ሴቶቹን ትሎች? ዶክተር አልገባኝም። እሱን እንዴት ማወቅ ችላለሁ? እኔ የትል ኤክስፐርት አይደለሁ ነኝ እንዴ? ተቆጡ ዶክተር አይሸሹም ዞር አሉ። ሙላ ተሸማቆ ጫጩቱን ወይም ጫጩቷን ብብቱ ሸጉጦ ወጣ። ንጉሡ መላ ሀገሪቱን ግብረ ገብ ሊያስተምር ተነሳ። ማንም እውነት ያልሆነ ነገር እንዳያወራ አዘዘ። ውሸት ተከለከለ። ጠቢባኑ ተደሰቱ። በእርግጥ ጠቢባኑ የንጉሡ አገልጋይም ስለነበሩ ጭራሽ ነገሩን አጋነውና አባብሰው አረፉት። ከጠቢባኑ መካከል አንዱ ውሸት መናገር መከልከል ብቻ ሳይሆን ውሸት ሲናገር የተገኘ እንዲገደል ሐሳብ አቀረበ። ማንኛውም ውሸት ሲናገር የተገኘ ሰው ለሁሉም መቀጣጫ እንዲሆን በገበያ ስፍራ ይሰቀል አለ። ንጉሡ ተስማማ። የንጉሡ አጫዋች ሙላ ናስሩዲን እየሰማ ነው። እሺ ነገ ጠዋት ሁላችሁም በከተማዋ መግቢያ እንገናኝ አለ ሙላ። ምን ማለት ነው አሉት። የከተማው በር ጋር እንገናኝ አለና ወደ ንጉሡም ዞሮ የመሰቀያው ቦታ ይዘጋጅ፣ ምክንያቱም ነገ ጠዋት ውሸት እናገራለሁ። አብደሃል አለ ንጉሡ። እኔ እኮ ሁሌም እብድ ነኝ። ለማንኛውም ነገ ሁላችሁም መላው የቤተ መንግሥቱ ሰው በጠዋት የከተማው በር ላይ እንገናኝ። መሰቀያውም ይዘጋጅ። ነገ መጀመሪያ መሰቀለው እኔ ነኝ። ነገርየው ፈተና ነው። መሰቀያው ተዘጋጅቶ በጠዋት የከተማው በር ሲከፈት የንጉሡ አጫዋች ሙላ ናስሩዲን በአህያው ላይ ሆኖ ወደ ከተማዋ ገባ። አንተ ጅል መጣ፣ ወዴት ነው የምትሄደው? አለ ንጉሡ። የከተማው በር ሲከፈት ለመገኘት በጠዋት በመነሳቱ ንጉሡ ተናዷል። ለመሰቀል ወደ መሰቀያው ቦታ እየሄድኩ ነው አለ ሙላ። አሁን ችግር ተፈጠረ። ሙላን ከገደሉት የተናገረው ትክክል ሆነ ማለት ነው። ካልገደሉት ደግሞ ውሸት ተናግሮ ዝም ተባለ ማለት ነው። ወደ መሰቀያው እየሄድኩ ነው። መሰቀያውን በደንብ አድርጋችሁ አዘጋጅታችሁታል? ተሰቅዬ ሞታለሁ ብሏል አጫዋቹ ሙላ። ጠቢባኑና ንጉሡ ግራ ተጋቡ። ምን ያድርጉት? ይህን ሰው ውሸት እየተናገረ ነው። ከገደሉት ግን ውሸቱ እውነት ይሆናል። ካልገደሉትም ችግር ነው። ዋሽቶ ሳይቀጣ ተተወ ማለት ነው። ሙላ ከት ብሎ ሳቀ። ሁላችሁም የለየላችሁ ጅሎች ናቸው አለ ሙላ። እስቲ ንገሩኝ፣ ማን ነው ለመሆኑ ውሸትንና ሥርዓት አልበኝነትን ማገድ የሚችል? ሁሉም ነገር በልኩ ያስፈልጋል። ሁሉም ነገር ከጥቂት መቶ ዓመታት በፊት ወዳጃችን ሙላ ናስሩዲን የአንድ ለንግድ የሚመላለስ መርከብ ካፒቴን ሳለ የጀግንነት ዝናው ገኖ ነበር። በተለይማ የንግድ መርከብ ለመዝረፍ የሚመላለሱ የባህር ላይ ወሮበሎችን ልክ በማስገባቱ እጅጉን ተፈሪ ሆኖ ነበር። ከዕለታት በአንዱ ቀን ሙላ መርከቧ ላይ ከጓደኞቹ ጋር ቼዝ እየተጫወተ ሳለ የባህር ላይ ወሮበሎቹ የመጡ እንደሆነ እንዲያሳውቅ የተመደበው ልጅ እግር መርከበኛ ጩኸቱን አስነካው። ፓይሬትስ! ፓይሬትስ! የባህር ላይ ወሮበሎቹ መጡ! ሙላ ቆፍጠን ብሎ ተነሳና ስንት ናቸው አለ። ጌታዬ፣ አምስት የወሮበሎቹ ጀልባዎች ወደ መርከባችን እየመጡ ነው። ችግር የለውም ጓዶች፣ አሁኑኑ ለመዋጋት እንዘጋጅ። በሉ አሁኑኑ ፈጠን ብላችሁ ያንን ቀዩን ሸሚዜን አቀብሉኝ አለ ሙላ። ቀዩን ሸሚዙን አቀበሉት። ሙላ ቀዩን ሸሚዙን ለብሶ ውጊያውን አጧጧፈው።
ብዙም ሳይቆይ ብዙም ሰው ሳይሞትባቸው እነሙላ የባህር ዘራፊዎቹን ጀልባዎች ተታክሶ መለሷቸው። በቀጣዩ ቀንም የባህር ላይ ወሮበሎቹ ጀልባዎች ከርቀት ሲመጡ ታዩ። ቃፊር የቆመው መርከበኛ ጮኸ። ፓይሬትስ ፓይሬትስ! ስንት ናቸው? ጠየቀ ሙላ የርቀት መመልከቻ ወዳደረገው መርከበኛ ዞሮ። ጌታዬ፣ እነዚህስ ብዙ ናቸው። 10 ጀልባዎች። ምንም መፍራት አይገባም ጓዶች፣ እንደ ትላንቱ ዛሬም እናሸንፋቸዋለን። ማነ ሳንቾ፣ በል ቶሎ በልና ያንን ቀዩን ሸሚዜን አቀብለኝ አለ ሙላ። ሳንቾ ለሙላ ቀዩን ሸሚዝ አቀበለው። ሙላና ጓዶቹ በጀግንነት ተዋክተው የባህር ላይ ወሮበሎቹ መለሷቸው። የዚሁ ቀን ምሽት ላይ መርከበኞቹ የሁለቱን ቀናት ውጊያና ጀብዷቸውን እያነሱ ሲጨዋወቱ የቀዩ ሸሚዝ ጉዳይ ተነሳ። ካፒቴን ሙላ፣ ሁልጊዜ ከውጊያው በፊት ቀዩን ሸሚዜን አቀብሉኝ ትላለህ፣ ምክንያት አልገባንም። ይህማ ግልጽ ነው ጓዶች። አያችሁ፣ በውጊያው ላይ በጥይት ተመትቼ በደማ ደሜ እንዳይታያችሁ የኔን መቁሰል እንዳታዩና በጀግንነት እንድትዋጉ ብዬ እኮ ነው ሲል መለሰ ሙላ። መርከበኞቹ በካፒቴናቸው በሙላ ናስሩዲን ጥበብ ተደመሙ። በቀጣዩ ቀን ማለዳ ላይም ታዲያ የባህር ላይ ወሮበሎቹ ጀልባዎች ከሩቅ ሲመጡ ታዩ። ፓይሬትስ ፓይሬትስ ፓይሬትስ! ጮኸ ቃፊር የቆመ መርከበኛ። የዛሬዎቹ ስንት ናቸው? ጠየቀ ሙላ። ያንተ ያለ የዛሬዎቹስ ለመቁጠርም ያታክታሉ። ፓይሬቶቹ በ30 ጀልባዎች ተሞልተው እየመጡብን ነው አለ መርከበኛው ዐይኑን ከርቀት መመልከቻው ላይ ሳይነቅል። ሙላ ጸጥ አለ። የሙላ ጸጥታ ለደቂቃዎች ቆየ። ከዚያም እንዲህ አለ። አይዞን ጓዶች፣ እነዚህን የውሻ ልጆች ልካቸውን እናሳያቸዋለን። የቻልነውን ያክል በጀግንነት እንዋጋለን አለና ሙላ ወደ ረዳቱ ወደ አንድ ዐይናው ሳንቾ ዞሮ፣ ሳንቾ በል እስቲ ያችን ቡራ ቡሬዋን ሱሬን አቀብለኝ። እንዴት እንደሆነ ማንም የሚያውቅ የለም፣ ግን መቼም ሙላ ናስሩዲን የማይገባበት የለምና ምንም ነገር ቢያጋጥሙ አይደንቀንም። ከዕለታት አንድ ቀን እንዲሆነ ሙላ ናስሩዲን ልብሱ ተበጫጭቆ በውሃ ጥም እየተቃጠለ ግና በሳምሶናይት 1,000,000 ብር ይዞ እልም ባለ በረሃ እየባዘነ ነው። አንዲት ብርጭቆ ውሃ ለሚሰጠው ሰው የያዘውን 1,000,000 ብር ለመስጠት አይኑን አያሽም፣ ግን ማንም የለም። ጭው ያለ በረሃ ነው። ሙላ በውሃ ጥም ተቃጥሏል። በዚህ መሃል ሙላ ከሩቅ ነጋዴ የሚመስሉ ሰዎች አየ። በተስፋ ተሞልቶ የሞት ሞቱን ሰዎቹ ጋር ደርሶ በውሃ ጥም ለሞት ነው ወገኖች፣ አንዲት ብርጭቆ ውሃ ስጡኝ እንጂ 1,000,000 ብር ከፍላለሁ። ወይ ውሃ የት አለና? እኛም ብናገኝ አንጠላም። ይልቅ ምርጥ ኮትና ሱሪ ይዘናል። የትም የማይገኙ አሪፍ ልብሶች ናቸው ያዝነው። ቢያዝከው ገንዘብ ኮትና ሱሪ ግዛ ይልቅ አሉት ነጋዴዎቹ። የፈጣሪ አለህ አለ ሙላ በብስጭት። በዚህ በረሃ ውሃ እንጂ ልብስ ይሸጣል? ሙላ እየበሸቀ ጉዞውን ቀጠለ። ጥቂት እንደ ተጓዘ አሁንም ከሩቅ ነጋዴዎች የሚመስሉ ሰዎች አየ። ሙላ የሞት ሞቱን ሰዎቹ ጋር ደርሶ 1,000,000 ብር እሰጣችኋለሁ፣ አንዲት ብርጭቆ ውሃ ስጡኝ፣ አንዲት ብርጭቆ ውሃ ብቻ ሲል ተማጸነ። በረሃ ውስጥ እንዳልረሳው መሰለኝ፣ ውሃ የት አለና አለ ከነጋዴዎቹ አንዱ። እኛም ውሃ ብናገኝ አንጠላም። ይልቅ ምርጥ ምርጥ ጫማዎች ይዘናል። የትም የማይገኙ ምርጥ ጫማዎች። ጫማ ግዛ ይልቅ። ሰዎቹ አብደዋል እንዲህ አለ ሙላ እጆቹን እያወናጨፈ። በዚህ እልም ባለ በረሃ ውሃ እንጂ ጫማ ምን ይሠራል? በውሃ ጥም ያረረው ሙላ እንደምንም ጉዞውን ቀጠለ። በውሃ ጥምና በድካም ራሱን ሊስት ሲል ከሩቅ በርካታ ሰዎች ሲመጡ አየ። እነዚህ ሥጋ ውሃ አይጠፋም አለ ሙላ። 1,000,000 ብሬን እሰጣቸዋለሁ፣ አንዲት ብርጭቆ ውሃ ብቻ ይስጡኝ። በውሃ ጥም መሞቴ ነው አለ ሙላ ሰዎቹ ጋር ሲደርስ። አንዲት ብርጭቆ ውሃ ብቻ ከሰጣችሁኝ 1,000,000 ብር እከፍላለሁ። የምን ውሃ ነው የምትለው ደግሞ? እኛም በውሃ ጥም አልቀናል ወዳጄ አለ ከነጋዴዎቹ አንዱ። ይልቅ ገንዘብ ከያዝክማ ከረባት ግዛ፣ ምርጥ ምርጥ ከረባቶች ይዘናል። ከረባት ግዛ ይልቅስ። የሙላ ነስሩዲን ስቃይ ወሰን አጣ። በምሬት እጆቹን ወደ ሰማይ ዘርግቶ እሬ ፈጣሪ አለህ አለ ሙላ። አሁን በዚህ እልም ያለ በረሃ ውስጥ ከረባት መሸጥ ምን የሚሉት ነገር ነው? ውሃ እንጂ ከረባት ምን ያደርጋል? የሚሰማው አላገኘም። ሙላ በቀረችውን ጥፍጣፊ ጉልበት በውሃ ጥም እየተቃጠለ ጉዞውን ቀጥሏል። በስተ መጨረሻ ሙላ
በረሃው መሃል ያልጠበቀው ነገር አየ። ትልቅ ቤተ መንግስት የሚመስል ሆቴል። አሁን ሆቴል ሙላ ፊቱ በደስታ ያበራ። እንደምንም ሆቴሉ ጋር ደርሶ ወደ ውስጥ ሊገባ ሲል የሆቴሉ ዘበኛ አስቆመው። ወዴት ነው? አለ ሆቴሉ ዘበኛ። ወደ ሆቴሉ ነው። በውሃ ጥም ልሞት እኮ ነው። ውሃ ካላገኘው መሞቴ ነው፣ አለ ሙላ ናስሩዲን። ችግር የለውም፣ አለ ሆቴሉ ዘበኛ። ወደ ሆቴሉ ገብተ ውሃ መጠጣት አይደለም መዋኘትም መብት ነው። ከዚያ በፊት ግን የሆቴሉን ሕግ ማክበር ግድ ይላል። ወደ ሆቴሉ ለመግባት ሙሉ ልብስ ከጫማና ከከረባት ጋር ማድረግ ግድ ነው፣ አለበለዚያ አይቻልም። ጨዋታውስ ጨዋታ ነው። አረ ለመሆኑ ግን ዳቦ ምንድን ነው? ፈላስፎች፣ የአመክንዮ ጠበብት ወይም ሎጂሽያንስ፣ የሕግ ምሁራንና ሌሎችም የሀገሪቱ ታላላቅ ሊቃውንት በሙላ ናስሩዲን ላይ የቀረበውን ክስ ለመመልከት በታላቁ ቤተ መንግሥት እልፍኝ ታድመዋል። ጉዳዩ ቀላል አይደለም፣ ምክንያቱም ሙላ ናስሩዲን በመላው ሱልጣኔቷ ከመንደር መንደር እየተዘዋወረ ምሁራንና ሊቃውንት ተብዬዎች ሁሉ ግራ የተጋቡ ጅሎች ናቸው እያለ መለፈፉን አምኗል። በዚህም ሳቢያ የሱልጣኔቷን ሉዓላዊነትና የሕዝቡንም ደህንነት አደጋ ላይ በመጣል ወንጀል ተከሶ ነው ችሎት የቀረበው። ሙላ ናስሩዲን፣ በቀረበብህ ክስ ላይ የምትናገረው ነገር አለን? ሲሉ ጠየቁ ሱልጣኑ። ብዕሮችና ወረቀቶች ይምጡልኝ፣ አለ ሙላ። የጠየቀው ሲቀርብለት በችሎቱ ለታደሙት ለሰባቱ ምሁራን ብዕርና ወረቀት እንዲታደል አደረገ። እሺ፣ ለዚህ ቀላል ጥያቄ ሁላችሁም መልሳችሁን ጻፉ። ለመሆኑ ዳቦ ምንድን ነው? ሰባቱም ምሁራን ለጥያቄው የየራሳቸውን መልስ ጻፉ። ሙላ ናስሩዲን ወረቀቶቹን ከምሁራኑ ተቀብሎ ለሱልጣኑ ከሰጠ በኋላ እባኮን ሱልጣን ሆይ ለጥያቄዎቹ የተሰጡትን መልሶች አንብቡት አላቸው። ሱልጣኑ ድምፃቸውን ከፍ አድርገው ማንበብ ጀመሩ። የመጀመሪያው ምሁር መልስ እንዲህ ይላል፣ ዳቦ ምግብ ነው። ሁለተኛው የዱቄት የውሃና የጨው ድብልቅ። ሦስተኛው ዳቦማ የእግዚአብሔር ስጦታ ነው። አራተኛው ዳቦ የበሰለ ሊጥ ማለት ነው። አምስተኛው ዳቦ ስትል ምን ማለት ነው? መልሱ እንደ ሁኔታው ይለያያል። ስድስተኛው ይቺማ ቅኔ ነች፣ እኔ ግን ተረድቻታለሁ። ግን በዚህ የተከበረ የቤተ መንግሥት እልፍኝ ውስጥ እንዲህ ዐይነት ብልግና ነገር ማንሳት ተገቢ አይመስለኝም። ሰባተኛው እውነቱን ለመናገር ዳቦ ምን እንደሆነ ማንም የሚያውቅ የለም። ሱልጣኑ ሰባቱንም መልሶች አንብበው ሲጨርሱ ሙላ ናስሩዲን እንዲህ አለ፣ ሱልጣን ሆይ ሰባቱ ምሁራን በእኔ ክስ ላይ ከመወሰናቸው በፊት ዳቦ ማለት ምን ማለት እንደሆነ ስምምነት ላይ መድረስ ያለባቸው ይመስለኛል። ሁሌ በሚመገቡት ነገር ምንነት ላይ መስማማት ያልቻሉ እነዚህ ሰዎች እንዴት ነው በእኔ ጉዳይ ላይ ፍርድ እንዲሰጡ የተመደቡት? ሱልጣኑ ለደቂቃዎች በተመስጦ ውስጥ ከቆዩ በኋላ ሙላ ናስሩዲንን ነፃ ነው ብለው አሰናበቱት። ስንብት። ሙላ ናስሩዲን ፊቱን በአህያው ጀርባ በኩል አድርጎ እንደተቀመጠ ፊት ለፊቱ በቀስታ ከሚራመዱት ደቀ መዛሙርቱ ጋር እያወጋ ሲሄድ ያየው የመንደሪቱ ሰው እንደ ተለመደው በሳቅ ፈረሰ። ደቀ መዛሙርቱ ይህን ነገር የለመዱት ቢሆንም አሁን ግን በዛ አሉ። ከመካከላቸው አንዱ ቱግ አለ፣ ሙላ መሳቂያና መጠቋቋሚያ እኮ ነው ያደረግከን። እንዲህ ሆኖ መሄዳው ምንድን ነው ጥቅሙ? የሰው መቀለጃን ይሆን ነው። ሌሎቹም በመስማማት ራሳቸውን ነቀነቁ። ጉዳዩ ፈጽሞ አልገባችሁም ማለት ነው አለ ሙላ። እኔ ከፊታችሁ ሆኜ እናንተ ከኋላ የሆናችሁ ጀርባዬን ሰጥቻችሁ ብናወራ እናንተን መናቅ ይሆናል። እናንተ ከፊት የሆናችሁ ጀርባችሁን ብትሰጡኝም መምህራችሁን መናቅ ሊሆንባችሁ ነው። ጎን ለጎን ብንሄድ ደግሞ መተያየት አንችልም፣ ነገር ደግሞ በዓይን ይገባል። ስለዚህ ትክክለኛው መንገድ እንዲህ ፊት ለፊት እየተያዩ መሄድ ነው። ከዚህ የተሻለ መንገድ ካለ አምጡ። ደቀ መዛሙርቱ ትንሽ አጉረምርመው ዝም አሉ። የዛኑ ቀን ምሽት በሲራራ ነጋዴዎች ማደሪያ ካራቫን ሳራይ ሙላን ያገኘው አንድ የሩቅ አገር ሰው ለመሆኑ ከደቀ መዛሙርቶች ጋር የምትዳረቀው ለምን ይሆን ሲል ጠየቀው። ይበራላቸዋል ብዬ፣ ብቃት ደረጃ ይደርሳሉ፣ ኢላይት እንዲሆናሉ ብዬ፣ መለሰ ሙላ። ለመሆኑ እንደ በራላቸው እንዴት ነው የምታውቀው ጃል? ጠየቀ ሰውየው። ሁሌ ብዛታቸውን እቆጥራለሁ፣
ከመሐከላቸው አንድ ከጎደለ አብሮትን አግኝቷል ብቃት ላይ ደርሷል ማለት ነው አለ ሙላ ጺሙን ያሻሸ። ይሄው ጥያቄ የኤሌክትሮኒክስ ልክፍት የሞባይል ስልክና የማህበራዊ ሚዲያ ሱስ በጠናበት በዚህ ዘመን የቀረበለት ሙላ መልሱ በቅርጽ እንጂ በይዘት አልተለወጠም። ሙላ እኔ ሞባይላቸውን እየጎረጎሩ የሚከተሉ የቴክኖሎጂ ልክፍት ያናወዛቸው ደቀ መዛሙርት ግባቸው ብቃት ወይም ኢንላይትመንት ይሆን እንደ ጥንቱ ብለው ሲጠይቁት እንዴታ አለ ሙላ ሁሌም ግቡ እኮ ያው ነው የሁሌም ግብ ኢንላይትመንት ነው ብቃት ነው አብርሆት ነው እና አሁንስ ብቃት ላይ መድረሳቸውን እንዴት ነው የምታውቀው ዛሬም እንደ ጥንቱ ትቆጥራቸዋለህ ፈጽሞ አለ ሙላ ከጁማ ተለየውን ሴልፊ ስቲክ እየወዘወዘ ዘመኑ ተቀይሯል እኔም ስልቴን ቀይሬያለሁ ሁሌም ደቀ መዛሙርቶቼን በንቃት እከታተላለሁ ከመሐከላቸው አንዱ የሞባይል ልክፍቱን አሸንፎ ሞባይሉን አሽቀንጥሮ ጥሎ ህይወትን እውነትን በሞባይል ስክሪኑ በኩል ሳይሆን በቀጥታ ሲያይ ሳገኘው በርቶለታል ብቃት ላይ ደርሷል አብሮሆትን አግኝቷል ላለው እናም አባረዋለሁ። Thank you.